ይህ የኢትዮጵያ ኒውስ ቴሌቪዥን ነው። የኢትዮጵያ ኒውስ ቴሌቪዥን የኢትዮጵያ ሮሮ ነው። ባለፉት 5 ዓመታት ለኢትዮጵያ ዜጋታት እውነተኛውን መንገድ ለማስያዝ የአርበኛው የሚታገልበት እውነተኛውን መንገድ የሚያስይዝበት ነፃና ኢንዲፔንደንት የሆነ ማንም መንግስት የማይቆጣጠረው በስደት የሚገኙ ኢትዮጵያውያን እናት ሀገራቸውን ለማዳን የመሰረቱት የእውነተኛ የዜና ምንጭ ነው። ለማንም ሳያዳላ እውነቱን ቁልጭ አድርጎ ፍጥጥ አድርጎ ዘይቤውም በዜናዎች በስተጀርባ እንደምታዩት ሀገራችን በአሁኑ በሸክላ ዘመኗ በጣም የአሪዎስ ልጆች ወረዋት ህልውናዋ እየተገፈፈ ያለበት የአሳዛኝ ጊዜ ነው የምንገኝ። በዚህ አሳዛኝ ጊዜ ኢትዮጵያን በሙሉ ሞራላችን ከፍ አድርገን ጸጋችን ወደ ላይ አንስተን አርበኝነታችን ኢትዮጵያዊነታችን የምናሳይበትና ስሜታችን ሰብስበን ሞር በህሊናችን በአእምሮች የምንመራበት ሰዓት ነው። በጨለማ ውስጥ ነው ሀገራችን ተውጣ የምትገኘው። እነኚህ የአሪዎች ሽንቶች ወረዋት ነው የሚገኙ። እነኚህ ቆርጠን ጥለን እውነተኛ ኢትዮጵያ እንድትኖር ለዘላለም ትግላችን ማካሄድ አለብን። 3000 ዓመት ከቆየች ለምን ሌላ 3000 ዓመት አትሄድም? ትናንት እንደ እንግዲህ ልጅ የተወለዱ ሀገሮች ዛሬ ደርሰዋል። ይቺ የወለደቻቸው ከራሷ ከማህፀኗ ያወጡ በሌሎች ኢንፍሉንስ በጠላቶቻችን ኢንፍሉንስ በመሆን የምንወዳት ሀገራችን ለማጥፋት እየታገሉ ይገኛሉ። እንደምታዩት የኦጋዴን ህዝባት በአብይ ጊዜ በሚያሰቅቅ ሁኔታ ህዝባችን ዜጎቻችን ከህዝብነት አልፎ ወደ ዜጋ እንፈራገጣለን የሚሉ በልዩ ልዩ በአሁኑ በባንቱስታን ወይም ሆምላንድ ወያኔ በፈጠረው በጣሊያን ቃላት ተጠቅሞ በመሶሎኒ በፈጠረው ሶማሌ ሪጅን ብሎ የጠራው በዚህ በኦጋዴን አካባቢ ወይም በድሮ ሀረር ጠቅላይ ግዛት የሚደርስብን በደልና ስቃይ በዘመዶቻችን እየተጎዱ እየተሰቃዩ የሚገኙበት ሰዓት ነው። እያለቀ ነው ዜጋ ወንድሞቿ እያለቁ እንደሆነ ርር ብላ ትክን ብላ አንጀቷ አሮ
እየተናገረች ነው በአሁኑ ሰዓት። እሷ በምትናገርበት ሰዓት ላይ ምን እያደረገ ነው? እንደመር ባዮ አብይ ወያኔ አብይ ምን እያደረገ ነው? ከወጣት ጋር ያወራ ይሉታል፣ እዚህ ይሉታል። ግን ለምን አይሄድም? አውሮፕላን ይዞ ዳይሬክት ልጅጅግ አርፎ እነኝን ሰዎች መፍትሄ አይሰጣቸውም? የት ነው ያለው? የሰው የት ጠፋ? መካከለኛ መንግስት በሀገራችን የለም ማለት ነው? ለሰው የሚያስብ የለም እንዴ? ይሄ የትም ዓለም ታይቶ የማይታወቅ የሚያሳዝን ጉዳይ፣ ዜጎቻችን የደም ዋጋ እየከፈሉ የሚገኝበት በጣም ዝቅ ያለና አሳፋሪ ሁኔታ ወያኔ በሀገራችን ላይ እያሳየን በአሁኑ ጊዜ ይገኛል። ራሳቸው አስታጥቀው ህዝባችን ራሱ ዲፌንድ የሚያደርገው አርሚ የሌለበት ሰዓት ነው በአሁኑ ሰዓት ላይ። የት ነው የኢትዮጵያ ወታደር? የት ነው የኢትዮጵያ ዜጋ ሄዶ ለዜጎቹ ለሚሞቱ ወንድሞቹ እንኳን ጠላት ተቋሞ ጠላት እንደ ቀንዱን ይዞ ተቋቁሞ 3000 ዓመት የቆየው ዜጋ ኢትዮጵያውያን ዛሬ የት ናቸው? ዛሬ የት ነው የእኛ አያቶች ያጠበቁልን ወጣቶ? የት ነው የኢትዮጵያ ወታደር? አለን ለመሆኑ ወታደር? የለም። ወታደር ቢኖር የኢትዮጵያ አርሚ ቢኖር ኖሮ አንድ የኢትዮጵያ ዜጋ ደሙ ጠባ አይልም ነበር። ያለው የወያኔ ሚሊሻ ነው። የወያኔ ሚሊሻ እና የኦጋዴን ሚሊሻ ነው የገጠሙና ህዝባችንን አፈር ዶቃ ያደረጉብን። የሚያሳዝን ነው። ዳይሬክትሊ ቁጥር ስላለን ወደ አካባቢው ለመዝመት ፈልጋለሁ። እንግዲህ እሱ ፍቃድ ከሆነ አካባቢው ወደ አካባቢው በመዝለቅ ስልክ ደውዬ ለመገናኘት እሞክራለሁ። ስልኩ ራሱ አይሰራም። ስልኩ ፌል ይላል። ስልኩ የሰጠችኝ አይሰራም። ወይ ራስሽ ደውዪና አገናኝ። ስልኩንም ቆርጠውት ሊሆን ይችላል። ስልክ ነበረን ልናገኝ በሰላም በኩል ያገኘ ነው ስልክ። ሰላም ዳይሬክት መደወል ከቻልሽ ልታሰሚን ትችያለሽ። ወደ አንቺ ልመጣ ነው አንድ አፍታ። ሰላም አብረሽን ካለች መደወል ከቻልሽ መደወል ትችያለሽ። እችላለሁ። እና እንትን አድርጊው፣ ድምፁን ከፍ አድርጊው። እሺ። ለሰጠሽ ቁጥር መሞክረው እምቢ ነው ያለኝ። ወደ አንቺ እየመጣን ነው። ሰላም። አቤት። ደውይ። አሎ ፕሮፌሰር። ሰላም ደውይ። እሺ ፕሮፌሰር። ወይዘሮ ዝናሽን አነጋግራት። ንገሪያት ማን እንደሆን እኛ መልሶ ስልኩ አይመልስም። እየጠበኳት ነው። እሺ፣ የአንቺ ምንሽ ናት? አክስትሽ ነች? እህቴ ናት። እህትሽ ናት? ሁለት ናቸው፣ እህቶች ናቸው። ፕሮፌሰር ኦጋዴን ውስጥ ቁጭ ላይ ያሉ ተይዘው ምግብ አራ ካገ ምናሉ ምግብ ካገኙ ስንት ቀናቸው? ምግብ ከበሉ ስልኩ አይሰራም። ጫጫታ አለ አንቺ ጋር። ምን የሚንኳኳ እንዲያንኳኳ ጠይቁ። አንድ ሀብታ ሲያታንኳኳብሽ እስቲ አስረጅን፣ ሁኔታዋን አስረጅን። አንቺ ያለች ስልኩ እየሄድ ይደውል። አንቺ አውረኝ። ሄሎ፣ ስለ ሀገሩ ሁኔታ ምናምን ልታናገር ይፈልጋል ነበር። ስብሰባ ላይ ያለ ነው። አንድ አፍታ ወይዘሮ ዝናሽ፣ አንድ አፍታ፣ አንድ አፍታ። በቃ ምንም ነገር
ወይዘሮ ጋርዲ ሄሎ፣ ወይዘሮ ዝናሽ ይሰማሻል? አዎ ይሰማኛል። ወይዘሮ ዝናሽ አሁን በአካባቢያችሁ ሴኩሪቲ ወይም ወታደር የሚጠብቃችሁ አለ? በአካባቢያችሁ የሚጠብቋችሁ ወታደሮች አሉ ወይም ሴኩሪቲዎች? ውሃውስ እንዴት ነው? ተመርዟል ተብሎ ነበር። ውሃው ለመጠጣት ይቻላል? ማንም የመንግስት እባክሽ አታንኳኩ ብያት አንዳፈ ሰላም እንዳታንኳኳ ንገሪያት። በጀርባሽ ሆና የምታንኳ አብይ ወደ እናንተ እንዴት አልመጣም? ዶክተር አብይ እንዴት ነው ወደ እናንተ አካባቢ ያስተላለፉ? ዶክተር አብይ በእናንተ በኩል ያስተላለፈው መልእክት የለም? መጦ አንድ መልእክት አያስተላልፍም? ወይንስ ምግብ በአውሮፕላን ተጭኖ አልመጣላችሁም ሰሞኑን? በጣም ያሳዝናል። አሁን እኛ በምን መንገድ ነው ልረዳችሁ የምንችለው? እንግዲህ እኛ አሁን የምትሰጪ መልእክት ምንድን ነው? ምን እንዲደረግልሽ ነው አሁን በአስቸኳይ የምትፈልጊው? ምን መልእክት አስተላልፊያለሽ? ምን መልእክት ንገሪያት። ምን መልእክት ነው ለማስተላለፍ ለእኛ የምትፈልጊው? ምን ይደረግልን በአስቸኳይ ነው የምትዩ? በጣም ያሳዝናል። አብረውሽ ልጆችሽ አሉ? አብረውሽ አሁን ልጆችሽ አብረው ይገኛሉ አሁን?
ኦኬ፣ ልጅ የለሽም። ስንት ኦኬ፣ ቆይ እንዳፍታ ሰና የአካባቢው ሰው ስለሆንክ ሰና የምታስተላልፍላት መልእክት ጮክ ብለህ። ኦኬ፣ እኔ የማስተላልፈው መልእክት ትናንትና አግኝቻቸው ነበረ። ትናንት አግኝቻቸው ነበረ፣ ክስቶቼ ልጆች አሉ እና የወንድሜ ልጅም አለች እዛ ትምህርት የምትማር እና ምንም የሚበሉት የለም የሚጠጡት የለም። ስንት ቀናቸው ታሽገው ነው ያሉት፣ እየሞቱ ነው ያሉት። ምንም ነገር የላቸው። ምን እንደምናረግማ እናቅም አሉኝ። ትናንትና ደውዬላቸው ነበረ። አክስቶቼም አሉ፣ ሁሉም በቃ እዛው ናቸው ያሉት። ምንም ማድረግ አይችሉም። ሀረርም አሉ፣ ሀረርም ያሉት በጣም ችግር ላይ ናቸው ያሉት። ቤታቸው ዘግተ ነው ያሉት። ድሬዳዋም ይኸው እንደዚሁ ችግር ነው ያለው። ብዙ ሰው እየተገደለ ነው ያለው። በጣም ችግር ላይ ናቸው ያሉት። ሁሉም እዛ ያሉት ዘመዶች ሁሉ ችግር ላይ ናቸው ያሉት። ትላንት ደውዬ ነበረ። ታንክ ዩ፣ እናመሰግናለን። እሺ፣ እንዴት ነው አሁን? አሁን ተረጋ። በአንድ በኩል ተረጋግቷል፣ ሁሉ ነገር አድርገናል፣ ምግብ እየገባላቸው ነው ተብሎ እየተነገረ እየሰማን ነው። እንዴት ነው ይሄ? ይሰማሻል ዝናሽ? ንገሪያት። በአንድ በኩል ምግብ ደርሶላቸዋል፣ እርዳታ እየሄደላቸው ነው እያሉ በወር በቴሌቪዥን ሲያወሩ ሰምተናል። ምን ያህል እውነት ነው ይሄ? እርዳታ ምናምን እየተደረገላቸው ነው ተብሏል። እውነት ነው ወይ ይሄ ነገር? እንዴት ነው እየተባለ ነው? ምንም ችግር የለውም። እርዳታ ተደርጎላቸዋል ተብሎ በቴሌቪዥን ተላልፏል። ምን ያህል እርዳታ እየተደረገላቸው ነው አሁን? አሁን በቃ የፌደራል ፖሊሶች ገብተዋል። እነሱ ትንሽ እንዳንሞት እያደረጉ ነው። ምናኛ ለፍታችን ወይ ጉንዞን ይሻል ነበር። ረሃብና በውሃ ጠም ከምንሞት እንደዚህ ሰዎቹ ይገደላል። ወሬት እንደሚገደል እኔ ሰው ወሬት እንደሚወድ አናውቅም። አንድ ጊዜ ቢካፈ ራሱ ወሱ ወሱ ወደኖች የሱ ደጋሮ መሳፈሩ ራሱ እርግጠኛ አይደለም። እሱ ቤሄድ ራሱ የእሱ ጠባቂዎች እና የእሱ ልዩ ፖሊሶች ለሳካ ድርሳቸውን አውልቀው ገብቶ ማለት ነው እየጨፈጨፉ ነው። በቃ የሚ ምክንያት ሳርቀ ነው የምንኖረው በ ዝናሽ፣ እኛ መንገድ እንደተገኘ ዝናሽ፣ እኛም ጸሎታችን አይለያችሁም። ውጭ ነው ያለ ነው፣ ዓለም በሙሉ እያሰማን ነው ድምፅሽን። ዝናሽ፣ አጋጣሚ መንገድ እንዳገኘን በአስቸኳይ መንገድ ወደ እናንተ የምናደርስበት መንገድ እንደተከፈተ አስፈላጊውን እርዳታ ወደ አንቺ እናደርሳለን። አይደለም፣ አላልኩም። እንዲከፈት እናደርጋለን ሳይሆን መንገድ በተከፈተ ሁኔታ በዛ መንገድ ተጠቅመን እርዳታችን ማድረጋችን አይቀርም። በያል የመክፈትና የመዝጋት በወያኔ እጅ ነው ያለው። በደህና ሁኚ በያት። አሁን ብዙ አናደክማትም፣ ደግሞ እንደውልልሻለን በያል። በቃ ይዟችሁ ዝናሽ፣ እግዚአብሔር ከእናንተ ጋር ይሁን። ደህና ሁኚ። እናመሰግናለን።
ጋር ይሁን እንደውልላታለን፣ እንደውልላትና ነገም ቢሆን ደውዬ አወራታለሁ። ችግር የለም እንደውልልሻለሁ። ኋላ እንደውላለን፣ ማታ እንደውልላታለን። አሁን ይበቃል። ማታ እንደውልላቸዋለን። ዝናሽ ሰላም አፉ። እንግዲህ እንደምታዩት የኢትዮጵያ ሁኔታ በዚህ ሁኔታ ይገኛል። ይህን ይመስላል የሀገራችን ጉዞ፣ ይህን ነው የሚመስለው። ከተማ የነበረ እንዳለ ተገል የወደቀው ሳሰሰ እስከማይችል ድረስ ዝርቢያው ከተካሄደ ተደረገ ተደፈሩ ህጻናት በድንጋይ ህጻናት አዘኑና ተደፍሩ ተገፍተው በየም ሜዳው ወድቀው ቀሩ። አሁን ሶስት ሁለት ቀን በር ዘግቶናል። ምግብ ከተማ ምንም ሱፋሽ ተዘርፋ ጠቅላላ ነገር ወያኔ ምን ያህል ህዝባችን እንደከዳው ተመልከቱ። መከላከያ የኢትዮጵያ የለም ያለው የወያኔ ሚሊሻ ነው። እንዴት ብሎ ኢትዮጵያን ይከላከላል? እስካሁን በዚህ የታወቀ በ1991 ዓ ም የኢትዮጵያ ወታደር ፈርሷል። ይሄ የሚያሳየን የኢትዮጵያ ውስጥ መንግስት እንደሌለ ነው። በአሁኑ ሰዓት ዜጋዎች በከንቱ ተበትነው እንደሚገኙና እነኚህ በየድርጅቱ ባንቱስታን ሆምላንድ ወያኔ የመሰረታቸው የውሸት አካባቢዎች ነጻነታቸውን ለማወጅ ህዝባቸውን ህዝብን እያጠሩ እየፈጩ እየጨረሱ ያለበት ሰዓት ነው። የውጭ እጅም አለበት ተብሎ ፈረንጆችም ያን አካባቢ ኢትዮጵያ ለቃ እንድትወጣ መግለጫ እንዳወጡ ስናይ ነበር። አንዳንዱ ወይዘሮ ዝናሽ የነገረችን እየደገሙልን ነው። ወይዘሮ ዝናሽ ያለችው መቶ በመቶ ትክክል ነው። እኛ እንደ ሰው አንቆጠርም እህቴ፣ እንደ ሰው ማን ይቆጥረናል? እኛ እቃዎች ነን፣ እንስሳዎች ነን። የእንስሳ እንኳን ክብር የፈረንጅ ሀገር ውሻ ተከብሮ በሚቀመጥበት ጊዜ የክትል ላህል እንኳን መብት የሌለን ሰው እንዳልሆን የታወቀ ነው። ኢትዮጵያዊ ሰው ያልሆነበት መንግስት የለም። ስለዚህ ታግለን ይህን የወያኔ መንግስት የመጣያው ጊዜው አሁን ነው። የት ነው የምንገባው? የት ነው የምንሄደው? አብዱ ማ ተፈቀደለችስ ብቻ ትጅጋ አብዱ ዶክተር አብይ ለምን ሶስት ቀን ሙሉ በረሃብ ሲያልቅ ሶስት ቀን ሙሉ በጥይት ሲቆጣ ሴቶች ሲደፈሩ ጋራ ሲደፈሩ እሱ የት ያለው? የት ነው ያ ተደማሪ? የት ነው ያ ፍቅር? የት ነው ያ ፍቅር ንግግር? የት ነው ያ የሰላም ንግግር? ሰላም ነው እያየን ያለ ወያኔ አብይ ከመጣ ጀምሮ መከራ እያየች ነች ሀገራችን። እርግጥና ትልቁ ችግራችን አሁን አብይ ከኦሮሞቹ ጋር እያጋጫል። ከኦሮሞቹ ጋር የሚያጋጨን ምክንያት ስልጣኑ እንዲያረዝ የሚፈልግበት ነገር ዜጋ በሙሉ ተነስቶ ር እያለ ነው። የሶማሌ ተወላጅ የሆነችው እያያቸዋት ሶማሌኛ ተናጋሪ የሀረሪ ኦጋዴን ልጅ አቋሟን ኢትዮጵያዊነቷን ስትገልጥ፣ ወያኔ ግን ዜጋችንን ከርዶ የሚገኝበት ሰዓት ነው በአሁኑ ሰዓት። እኛም ዛሬ ነገ አንጣላም። እኛም ሶማሌ ሁሉም የኢትዮጵያ ብሔር አንድ ነው። ኢትዮጵያ እስከሆን ድረስ ኢትዮጵያ ነው። እኛም ሶማሌ ኢትዮጵያ ነው። ኦሮሞም ኢትዮጵያ ነው። ሁሉም ኢትዮጵያ ነው። የወያኔ ሰረገት እንደ ወያኔ ያስቀመጠው ዕቃ ይዝላቸዋል። ባለፈው በጁላይ እንዳቀረብ ነው። ይህ ሰውዬ በቅርቡ አንድ ነገር እንደሚያመጣና አካባቢው እንደሚያተራምስ ባለፈው አውርተን ነበር። ይኸው ደረሰ።
ድራማ ነው ራሱ ወያኔን ባለስልጣን ራሱ ወያኔው ሲሳደብ ይሄም አሁን ድራማ ነው ፕሮፓጋንዳ እና ፌክ ኒውስ እንደሆነ እንድታውቁት ሲያወራው ሙሉ ፌክ ኒውስ ነው ይሄማ ራይት አቢዩዘር እሱ ራሱ ይሄን ገልብጦ የሚያወራ እያዘጋጀ የነበረውን ስራ ይኸው ገብረ ጽዮን እና እሱ ያዘጋጁት በህዝባችን ላይ በአሰቃቂ ሁኔታ እንሆ ደርሷል ክልሉ በሙስና የተባረሩ በሙሉ ጌታቸው ሰፈታል እያከፋፈለ ነው ጣልቃ እየገባ እያከፋፈለ ነው እያላልኩት አመራር የተለየ ነው ለሁሉም አቤት እያለ አዲስ አበባ እየሾመ እሱ ራሱ በመኪና ተሾሞ ነው የመጣው። ይህን ሁላችን የውሻ ሹመት ነው። የይስሙላ መግለጫ ያወጣል። የወያኔ ፒአር ምንድን ነው የሚያወራን? ልክ አንድ ስራ እንደሰሩ እርምጃ እንደወሰዱ ሰውየው ልገንጥላ አካባቢውን ብሎ ና አርቲክል 39 ስራ ላይ ለመዋል ሁሉም ጨርሰውት ያለው ሁኔታ ነው። ሀገራችን በአሁኑ ጊዜ በመቅጽፎ ሁኔታ ስለምትገኝ ዜጋ ሆይ እንደምታዳመጥ ሞረሽ ክተት ዝም ብለህ እንዳታይ እና የትራንስፎርሜሽን ጉዞ ተሳክቶ የወያኔ አጭበርባሪ አዳምጡት እና ተጠቃሚነት እንዲረጋገጥ መጠነ ሰፊ ስራዎችን እያከናወነ ይገኛል። ሊድ ሰርቪስ ነው፣ የከንፈር ሰርቪስ እየሰጠ ነው። አብይ ነበር በሱ ቦታ ቁጭ ብሎ ማውራት የሚገባ እውነተኛ አትሊስት የውሸት ፕራይም ሚኒስተር እንደሆነ እናውቃለን። ግን ሆኖም እሱ ነበር መግለጫ መስጠት የሚገባ። የት ነው ያ ፍቅር ሆነ? የት ነው ያ ሚሊኒየም አዳራሽ የለፈለፈው? በአሜሪካ በሚኒሶተ በኦሃዮ ዙሪያ ያነፋው ጥሩምባ የት ነው? ዛሬ የት ነው ከዜጋችን ቆን የቆመው? የአገራዊ ሪፎርሞች በብዙ ጥሩ ሁኔታ የተገበሩ ባለበት ወቅት ከዚህ በተቃራኒ ችግሮች ከምናገረውንና ውሸት ነው የሚያዋቅር ከሀገር መከላከያ ሰራዊት አይሻ ወረዳ ወጣት 25 ታስሮ ምንም መብታቸው ስለጠየቁ አግዚን ሲሸጥን ስለለበሱ ነው ማራመድ የለበት ማሰር፣ መግደል፣ ሴቶችን መድፈር ይህ የቀን መዋሎ ነው። ባለፉት 27 ዓመት የታየ ነው። በኢትዮጵያ በጠቅላላ ያየ ነው ነው ሰው መግደል፣ ሴት መድፈር፣ ሰው መሸጥ ወደ አረብ ሀገር፣ ሰው ጉድጓድ ውስጥ መቅበር፣ ገልብጦ መግረፍ። ይህ ወያኔ ነው። ወያኔ የትኛው ለውጥ ነው የመጣውና ነው አሁን እንትን የሚለው ሁሉንም አይ ምንም አይነት ኢንቨስትመንት እንዳይሰራ ንብረት እየተዘረፈ ያለው ያለን የሚመሩት እንኳ የላቸው። ስለዚህ መንግስት አስቸኳይ ውሳኔ ይስጠል። የውሸት የሂማን ራይት ኮሚሽን የወያኔ የሂማን ራይት አስከባሪ ኮሚሽን የውሸት ድራማ ያሰሙን ድራማ ነው ይሄ። የአይነቱ ከዚህ በፊት የተዘጋጁ በተሰት ጀምረዋል። በርካታ ሰዎችም ሞቷል። በርካታ ንብረት ጠፍቷልና ወቀለኛው ሁለተኛው ምሳሌ እነዚህ ሶስት ጋውንቴ የወያኔ ሚሊሻ ምንድን ነው የሚያወራው? ኢንዶክትሪኔሽን የኢትዮጵያ ከሆነ ገብቶ እነኝህን የሚሞቱት ማዳን ሲገባ ይሄ ምንድን ነው? ይንፈር። ይሄ የኢትዮጵያ ወታደር ነው። ተመልከቱት። የወያኔ ሚሊሻ ወያኔን ብቻ ነው የሚጠብቅ። የአብዲሊ ሚሊሻ አብዲሊ ነው የሚጠብቅ። ይሄ ሁሉ ድራማ እያየን ነው። ተመልከቱ። የሁሉ ክልል መስተዳደሮች ምንድን ነው የክልል ጸጥታ አመራሮች ውይይቱ የተካፈሉ ሲሆን እንግዲህ ታሪክ እየደገመ ነው። በ1977 የደረሰው ቁስል እነሆ አሁን ተመልሶ መጣ። In 1977, the great powers' attention shifted to the Horn of Africa. As regimes changed, so did alliances. 1977 ተመልሶ መጣ ነው የምንለው። የኦጋዴን ጦርነት ሶማሌ የምትባለውን ሀገር አጥፍቷል። የሶማሌና የኢትዮጵያ ጦርነት ሲስማ የአሁኑ ደግሞ የአብዲ ቢሊ ግጭት ከሌላ ኢትዮጵያ ዜጋ ጋር ያለው ግጭትና ጭፍጨፋ ኢትዮጵያ እንደ ድሮ እንደማትቀጥል ከዚህ በኋላ ጥያቄ ላይ ያስቀመጠ ሁኔታ ነው። ነቅተን የምናስብበት ሰዓት ነው። ሀገራችን ወዴት እየሄደች ነው? በዚህ ሁኔታ ላይ ከብሬክ በኋላ እንመጣና
ባርስ ተከፋፍለን እናወራለን። አመሰግናቸዋለሁ። ብሬክ አድርጌ እመጣለሁ። Thank you.